ታዲያስ አዲስ ተወዳጁ ዲጄ በአሜሪካን ለየት ያለ ሬስቶራንት ሊከፍት ነው። በዛም ውስጥ የተካተቱት ሜኑ ላይ ያሉት ኢትዮጵያውያን ጀግኖች አሉ የተባለ ነው። ለማንኛውም ወደ አሜሪካን ዶላር ጋር ያለው ፋትሱ መስመር ላይ አለ። ፋትሱ እንዴት ነህ? እንዴት ነህ? ደህና ነህ ወይ? ሰላም ነው? አየሩ አገሩ እንዴት ነው? አየሩ አሁን ብርዱ እየለቀቀልን ነው እና ትንሽ በራበራ ያለ ነው። ጥሩ ነው አሁን ደስ ይላል። አሪፍ ነው። ኢኮኖሚው ነቃነቃ ያለ ነው። 300 ሺህ ሰዎች ስራ አድል ፈጥረናል ምናምን የሚል ነገር እያየው ነው። አዎ አሁን እንግዲህ ያው ከሳመሩ ጋር ብዙ ነገሮች ይከፋፈታሉና በቃ አየሩም ይበራል ነገሮች ሁሉ ብራይት እየሆኑ ይሄዳሉና ጥሩ ነው ሁሌ ሳመር ሲመጣ። አዎ ነገሮች ኢትዮጵያ ሪንጆይ የምታረጉት 13 ኖር። አዎ እናንተ ጋር በጣም ትንሽ ነው። ብዙ ነገሮች ይከፋፈታሉ ስትል ከነሱ መሃል አንዱ ያንተም ሬስቶራንት ነው እነት ነው? እነት ነው። አንድ ሬስቶራንት ዋሽንግተን ዲሲ ውስጥ ከፍታለሁ አሁን በሚቀጥለው እና ዝግጅታችን ጨርሰናል። እንግዲህ ሰዎች ናቸው የነገሩኝ ለየት ያለ ሬስቶራንት ነው የዲሲ ሜሮዋ ሊገኙ የሚችሉበት የመክፈቻ ዝግጅት የተደገሰለት ነው። ኢትዮጵያን በመግብና በተለያዩ ነገሮች የሚያስተዋውቅ ለየት ያለ ሬስቶራንት ነው ሲባል ሰምቻለሁ። እስኪ ከስያሜው ጀምረ የዚህ የሬስቶራንት ስያሜ ምንድን ነው? የሬስቶራንት ስያሜው እንግዲህ ኢትዮጵያ ነው። ኢትዮጵያ ኢተሪ ነው የሚባለው። ኢትዮጵያ ግን ስፔል ስናረገው ከምግብ ጋር ስለተያዘ ኢት ነው የምናረገው። EATOPIA ነው እና ኢትዮጵያ ኢተሪ ነው የሚባለው። ዋሽንግተን ዲሲ ዩ ስትሪት ኖርዝ ዌስት የሚባል አካባቢ ነው ያለው። ወደ 2600 ስኩዌር ፊት ላይ ያረፈ ሬስቶራንት ነው። እንግዲህ ያው እስከ ዛሬ ያለኝን የዲዛይንም የሆነ እንደዚህ የላይፍ ስታይል ሀሳቦችን ጨማምሬ ከኢትዮጵያዊ ቅኝት እንዲሆን አድርጌ የተለያዩ ክሬቲቭ ዲዛይኑ ያምራል ቤቱ ጥሩ አድርጌ ራሴ ነኝ የሰራሁት ዲዛይኑን። እሱን አድርገን እንግዲህ ጨርሰናል እና እንግዲህ ሶፍት ኦፕኒንግ አለን በቅርብ ጊዜ። ከዛ ደግሞ ግራንድ ኦፕኒንጉን ወደ ሜይ 25 ማለት የአፍሪካን ቀን ነው። እንግዲህ እሱን ጋር አያይዤ ያው የአፍሪካ ቢዝነስ ነው እሱንም በማስመልከት የአፍሪካ ቀን ጋር አድርገን ግራንድ ኦፕኒንጉን ለማድረግ ዝግጅታችን ቀን ነው። ይህን ይመስላል። የተለያዩ ነገሮች አሉ ከግራንድ ኦፕኒንጉ ጋር በተያያዘ ያሰብኳቸው ሀሳቦች አሉ። ምናልባት ወደዛ ልመጣ ነው። ታዋቂ አሜሪካውያንና ታዋቂ ኢትዮጵያውያን ወደ 5 ሰዎች በዚህ ሬስቶራንት ውስጥ የምግብ ሜኑ ውስጥ ስማቸው አለ ሲባል በርግጠኝነት አንዱ ነው ስለሆንኩም ነው የደወልኩት አመሰግናለሁ ለማለት ነው። እውነት ነው? እውነት ነው አልክ እንዴ? ወደም ይገባል ብዙ ስራ እየሰራህ ነው ለኮሚኒቲውና። እስኪ ያንን ሀሳብ ያመጣሁት የምርቃቱን የግራንድ ኦፕኒንጉን ሳስብ ምን ልንፈጥር እንችላለን የተለየ ነገር ብዬ ሳስብ ምን አሰብኩኝ፣ ዋሽንግተን ዲሲ እና አዲስ አበባ እንግዲህ የእህትማማች ከተሞች ናቸው። እንግዲህ የተለያዩ ከተሞች አሁን ለምሳሌ ፈረንሳይ ቲንክ ፓሪስ እና ሀረር እህትማማች ከተሞች ናቸው። እንደዚህ አይነት ቦንድ አለ። አንዱ ደግሞ ዋሽንግተን ዲሲ እና አዲስ አበባ እንትን ናቸው፣ ሲስተር ሲቲስ ናቸው። እና የታወቀ ነው ባለፈው ሜሮን መታ ነበር ኢትዮጵያ እና የታወቀ ነው ግንኙነቱ። እሱን አሰብኩና እሱን ሳስብ ለምን ኢንስፓየር የሚያደርጉንን ሰዎች ከዲሲም ከአዲስ አበባም ወይም ከኢትዮጵያ ለምን አናስብም እና እነዚህን ሰዎች ለሰሩት ስራ ላለፉት ጊዜያቶች ላደረጉት ሁሉ አስተዋጽኦ በየስማቸው አንዳንድ ምግብ ኢንስፓየር ብለን ሜኒው ኢንስፓየር ይባላል። የሁሉንም አልነግርህም፣ የአንዱን ልንገርህ። የአንዱ 5 ነው። 3 ከዋሽንግተን ዲሲ፣ 2 ከኢትዮጵያ ነው፣ ከአዲስ አበባ። የሀይሌ ልንገርህ፣ ሀይሌ ገብረስላሴ አንዱ ሀይሌ ገብረስላሴ ነው። ሀይሌ ገብረስላሴ እንግዲህ የሀይሌ ገብረስላሴ ነገር ሲወራ ምንም እኛ ብቻ አይደለንም ዓለም ያከበረው እና ያደነቀው ነው። አንዱን አሁን ለምሳሌ ኢንዱራንስ ብየዋለሁ። አንዱን የምግብ አይነት ኢንዱራንስ ብየዋለሁ። ያው ኖርማል ምግብ ነው፣ አዲስ ምግብ ከኢትዮጵያ ውጭ የወጣ አይደለም። ላይክ ኢትዮጵያን ምግብ ነው፣ ግን ዩኖው ክብር ለመስጠት እነዚህ ሰዎች አሁን ኢቭን አዲሱ ጀነሬሽንም ሲያነብ ስቶሪ ለመናገር ይረዳሉ እነዚህ ነገሮች እና ብዙ ነገሮች ያመለክታሉ። እና እንደዚህ አድርጌ ያለው እና ሜኑን የዛለት ሙሉ ሜኒውን የ5 ምግቦች የያዘው ሙሉ ሜኒው
يزالت ريفيل نارجوال لأن قدي عنده هايلينو هايلينو من دمو واشنطن دي سي كمير أوفيس كا قدي جنات فتري يزالت دمو يا بروكلاميشن ميلو تعلم ميساتو واشنطن دي سي سنم بروسس هاري كيالو هين بروكلاميشن دي ساتو يزالت يا ميروان سكيجول يتبك النو ديبتي ميروات متعلج نا وانو ميروات يسوان سكيجول يأينو نا أفريكا يونيون زي أوفيس على نا إثلا يو أفريكا ديليجيشن وتش مير أوفيس دمو أفريكا أوفيس على أفريكا نا فيرمي بارا لب أفريكا عندهش تايمي سرا بيرو نسونم جابزنال نا دست ميلنا تاريكا يهونه تاريكا أشنو دمو زي واشنطن دي سي وانا مين ستريت لو تال كده ما أستي على مين ستريت وستاندو يو ستريت نو هتاو كنا يو ستريت ندمو يتقول أمير كانوتش هيستوريكال ستريت نو نا بني تشيل بول منام ليا لوبت بوتانو نا ايهنن انغري اغزابيرن فغرو لنزي قاطرو بوتا تشانس بمتكم اغراچلنم سمونم اون ايتوبيا ميل تلك انت ستاي بتام دس يلال انا سمونم مسكلاچن ياندن ذا بوتا لا ينيا بريزنس منورو دغمو بريزنس بتشا ساهون براسون درجهون بتبكه هنيتا ريستورانتو بسراتو اني كاونوك بتام كرات كرات يتسماي نو እንግዲ ሰዎች እየመጡ ያዩ ደስተኛ እንደሚደሰቱ በመግቡም ደግሞ ጥሩ ላይ ምግብ እንደሚያገኙ ምንም ጥርጥር የለኝ። ሶስት ከአሜሪካን በጣም ዝነኛ በጥቁር አሜሪካውያን ታሪክ ለየት ያለ ቦታ ያላቸው ከኢትዮጵያ ደግሞ ሁለት አንዱን ይፋ አድርጋል አንጋፋው አትሌት ኃይሌ ገብረስላሴ ነው አንዱ ደግሞ በእለቱ ይገለጻል። ስለዚህ ምርቃቱ በቅርቡ ነው አሜሪካ ያላችሁ ኢትዮጵያውያን ይህ ሬስቶራንት እየተወራለት ነው አንድም ለሌላ ምስራች አለ አንድም ደግሞ ቦታውን እንደ አርት ስፔስ እንዲጠቀማው ለምሳሌ ቀንቀን ዩዥሊ ከሰዓት በኋላ ወይ ለዲነር ነው አይደለ ብዙ ጊዜ ሬስቶራንት ቢዚ የሚሆነው ግን የቀኑን ጊዜ እንደ አርት ስፔስም ላይ አረኩት እንደ አርት ስፔስ ስለ ሚታይበትና አሁን እሱን ማስተካከል በየሁለት ወሩ በየሶስት ወሩ አርት ኤግዚቢሽን ለመክፈት እንፈልጋለንና አሁን ኢትዮጵያ አርት ሚል ህሩይ ደረጀና አክሊሉ የሚባሉ በጣም የሚታወቁ ኢትዮጵያን ዛሌዎች አሉ እዚህ ሀገር እና በጣም በቃ ይታወቃሉ በጣም እና የነሱ የስል ኤግዚቢሽን ደግሞ አሁን ኤፕሪል መጨረሻ አካባቢ እንከፍተዋለን አያይዘን ስለዚህ እንትኑንም ሬስቶራንቱን ለምግብ ቤት ብቻ ሳይሆን ለተለያዩ ኢቨንቶች እና እንደዚህ አርት ስፔስን ምንጠቀም አድርገን ዲዛይን ስላረኩት የተለያዩ አርት በተለይ ኢትዮጵያ አርቲስቶች የሚሳተፉበት ፎቶግራፊም አርትም የሚታይበት አሁን የነሱ ኦሬዲ ዝግጅታችን አጠናቀናል ስሎቹ ተመርጣዋል እና ኦሬዲ መስቀል እንጀምራለን እና ማልቲፐርፐስ ነው ያረኩት ገባ በጣም ደስ ይላል ምናልባት ይሄ ሬስቶራንት ያዩት ሰዎች ሲነግሩኝ በጣም ለየት ያለ ሰፋ ያለ ብዙ ገንዘብ እንደወጣበት የሚያስታውቅ ነው ብለውልሃልና ምን ያህል እንደፈጀ በግምት ደረጃ የሚቀመጥ ነገር አለ ፋትሱ አንዴ ታይ ዮሐንስ ብትቆጥረው አልቅም ብሏል እንደሳለ ልፈልግ ይሳ ቁጥሩን ባንናገር ጥሩ ነው ግን ጥሩ ነው ላይክ በደም ቦታው ከኪራዩ ጀምሮ ቦታው አንደኛ ቦታው ትልቅ ነው ሁለተኛ ከኪራዩ ጀምሮ ብዙ ገንዘብ ይወጣበት ነው ያው ስናድስም ደግሞ በጣም በኳሊቲ ደረጃውን በተበቀ መንገድ ነው ያደስነውና ወጥቶበታል ይባልና እስቲ ይሳውን መጨረሻውን እንየው ገና አላለቀ ወጭ ከሀገር ውስጥ አንድ ትልቅ ሰው ኃይሌ ገብረስላሴ መርጠህ የምግብ ሜኑ ላይ ስሙ ይገባል ብለሃል ምናልባት ከባህር ማዶቹ ከዛው ከአሜሪካን ጥቁሮች ደግሞ አንድ ስም ስጠይም ብለህስ ልዘት ይችላል በቃ ከዋሽንግተን ልስት ከዋሽንግተን ደግሞ ዴቭ ሸፔል አለ ዴቭ ሸፔል የታወቀ የአሜሪካን ሀገር ኮሚዲያን ነው የዋሽንግተን ዲሲ ሎካል ነው እዚህ ነው ተወልዶ ያደገው የተማረው እና ዋሽንግተን ከሚኮሩበት አንደኛው ሰዋቸው መካከል ዴቭ ሸፔል ነው አንድ ደግሞ እሱ አዲስ ያወጣው ድሪመር የሚል የእንትን ኤፒሶድ አለው የኔትፍሊክስ እና በእሱ ላይ በማስመልከት ደግሞ ድሪመር የሚል የእሱ ደግሞ አንድ እንደዚሁ ሜኒው ላይ አስገብተናል ባይ ዘ ወይ እሱ በጣም የኢትዮጵያ ምግብ ይወዳል እና ያዛል በየጊዜው እና የሚወደው ምግብም ጠይቄ ነው ምንድን ነው የሚወደው ብዬ ከዚህ በፊት ከሚሄድባቸው ሬስቶራንቶች ጠይቄ ኢትዮጵያ ሬስቶራንቶች እሱን ያካተተ ጥናት አድርጌበት ነው እና ለእሱም ኢንቪቴሽን ተልኮለታል እንግዲህ ፐብሊክ ስንትኖቹ ናቸው የሚወስኑት ስኬጁሉ እንትን ከሌለው ሊመጣም ይችላል ዴቪድ ሻፔል ምንድን ነው የሚወደው ምግብ
ዴቭ ሼፐል እንግዲህ የሚወደው ቺክን ጥብስ ይወዳል ከዛ በየአይነቱን ይወዳል በየአይነቱ በጣም ወዳጅ ነው ሁለቱን ነው የሚያዘዋልች አንዲት ኢትዮጵያ ሬስቶራንት አለ ጆርጅ ታውን እና እዛ ጠይቄ እዛ ይመጣል በጣም እዛ ይመጣል እና ደውዬ ጠየቅኳት እና የሚወደው በየአይነትና ቺክን ፊሌ የሚሉት አለ ቺክን ጥብስ ነገር ነው እሱን ይወዳል እኔ ደግሞ ኢንተርቪውን ደግሞ ሰማሁኝ ዴቭ ሼፐል ሪሰርች አርቼ ነው ባይዘው ሜኒዎች ያወጧቸው ዴቭ ሼፐል ምን ይወዳል ምን ምግብ ስለምግብ ያወራው ምናምን ብዬ ሳል በጣም ወደው ነገር አለ የሆነ ኢንተርቪው ላይ ሁለት የተቀቀለ እንቁላል ነው አለ ስለዚህ ምን አረኩት መሰለ በየአይነቱ ላይ ሁለት የተቀቀለ እንቁላል ጨመርኩበት እና ድሪመር አልኩት ማለት ነው ምግቡንም አስነቀቀኝ ሳላት በጣም ደስ ይላል ይሄ ይሄ ሬስቶራንት እስኪከፈት በጣም ጓጉቻለሁ እንግዲህ ብዙ ኢትዮጵያውያን ባሉበት በዲኤምቪ ኤሪያ ላይ በተለይ ዲሲ ያላችሁ የዲጄ ፋትሱ አዲሱ ሬስቶራንት መጣሁ ያለ ነው ብዙ አሪፍ አሪፍ ሬስቶራንቶች ያሉበት ሀገር ነው አሜሪካን በነገራችን ላይ የኢትዮጵያ ምግብ በአለም አቀፍ ደረጃ የሚያስተዋውቁ ደስ ደስ የሚሉ አይደለም አሁን ያሉት ሊበቁ አሁን ያሉትን ያህል እንኳን ሁለት ሶስት ጥፍ እንኳን ቢሆን ላለው ገበያ ይበቃሉ በያላስብምና ፋትሱ ያንተ መምጣት ተጨማሪ ኃይላቸው ነው ብዬ ያስባለሁ ስለዚህ ዴምቪያ አካባቢ ያላችሁ ኢትዮጵያውያን ለአዲሱ የዲጄ ፋትሱ ለየት ያለ ሬስቶራንት ተዘጋጁ ያልኩልህ ነው በጣም አሪፍ ethiopiaeatery.com ይባላል ዌብሳይቱ ላይ የገባችሁም ሰብስክራይብ ማለት የሆነ እንትን ጆይን ማድረግ ትችላላችሁ ሜል ሊስት አለ ኢትዮጵያን ኢተሪ እንግዲህ ሰከንድ ፓሽኔ ነው ከሙዚክ ሌላ እንደዚህ የፉድ እና የላይፍስታይል ፓሽኔ ነው እንግዲህ እግዚአብሔር ምረርቶኝ ይህንን ወደ ይህንን ሀሳብ ቪዥኑን ወደ ሪያሊቲ አምጥተነዋል እንግዲህ አሁን ደግሞ በደንብ እንሰራለን ጠንክረን በዚሁ አጋጣሚ ማመስገን የምፈልጋቸው ሰዎች አሉ ብዙ ሰዎች ረድተውናል በዚህ ጉዳይ ላይ አንዱ ምነው ሸዋ ነው ምነው ሸዋ ኢንተርቴንመንት ብዙዎቻችን እናውቀዋለን እሱ ቦታውን የሚያገኝልኝ እሱ ነው ብዙም እርዳታ የሚያደርግልኝ ፋይናንሻሊም አግዞኛል እና እሱንም በዚህ በዚህ አጋጣሚ ማመስገን አለብኝ እና ኮንትሪቢሽኑንም መናገር አለብኝ ብዬ አስባለሁኝ እንግዲህ ሁሉም ብዙ ሰው ያውቀዋል እሱ አግዞኛል በተለይ ቦታውን እንዳገኝ እጄን ይዞ መጥቶ ነው የሰጠኝ ሳማክረው እንደዚህ እጄን ይዞ በቃ ይሄ ለአንተ የሚሆን ቦታ ነው ብሎ ሄዶ አገናኝቶ ስትከራይ በጣም ብዙ ፕሮሰስ አለ ኢቨን ክሬዲት ታያል ብዙ ቼክ የሚደረጉ ነገሮች አሉ ቢዝነሱን ፕሮፖዛል አቀርበህ ነው ምን እንደምትሰራ ከላይ እስከታች ሜኑን ሁሉ አምጣ ይሏል እና በዛ አንፃር እሱ ቢዝነሱ ውስጥ በጣም የቆየ ነው ሁለት አይነት ክለቦች አሉት እሱ ነው በቃ እጄን ይዞ እንድገባ ላይክ በጣም ብዙ ነው ያገዘኝና በዚህ አጋጣሚ በዛ ቤተሰቦችን ማቃቸውም ሰዎች ብዙ ረድተውኛል ግን መመስገንም መጠራትም ስላለበት ነው ያው እንግዲህ ተወዳጁ ዲጄ ፋትሱ አዲስ ሬስቶራንቱ ሊከፍት ነው ኃይሌ ገብረስላሴን ፕሮግራም እያደመጥክ ስለሆነ በስምህ ሜኖ ስላለ በመክፈቻው ስነ ስርዓት ላይ እንድትመጣ ባክብሮት እየጋበዝከው ነው ጋብዘናል ለክብር ጋብዘናል ከዛ ውጭ እንግዲህ ሙዚቃ ሰው ስለሆን ለስንብት የምትጋብዘው ዘፈን አለ ፋትሱ ለስንብት እንግዲህ የቴዲ ታደሰን የኢንዱራንስ ሳውንድትራክ አለ ጋሽ ወላሎሞ ዋያ ጋሽ አቤት ሞቅ ሞቅ እናድርገው በቃ በያላችሁበት ጥሩ ጊዜ ያው እንግዲህ ለመገናኘት ያብቃን እንኳን ደስ አለህ ያው ብያለሁ ከኦዲዮ ዲጄ ፋትሱ መልካም ምሽት ብያለሁ ታንክ ዩ ሰይፍ ሻ ታንክ ዩ